ወርኪንግ ሲኒየር ማርኬት ሲስተም ዴቨሎፕመንት ስፔሻሊስት ሆኜ በቴክኖሰርቭ እየሰራሁ እገኛለሁ። ቴክኖሰርቭ የአሜሪካን ኢንተርናሽናል ኦርጋናይዜሽን ነው። ሶ የቲም ሊደር ፖዚሽን ሮል ነው እየተጫወትኩ ያለሁት ካረንትሊ። ሶ የተለያዩ ፕሮግራሞችን ፋሲሊቴት አድርጋለሁ፣ ኮርዲኔት አድርጋለሁ እንደ ቲም ሊደር። ከዛ በተጨማሪ ወጣት ሴቶች ክርስቲያናዊ ማህበር ወይም ያንግ ዊመንስ ክርስቲያን አሶሲኤሽን ኢን ኢትዮጵያ በሚባል ኦርጋናይዜሽን ውስጥ የቦርድ ሜምበር ሆኜ እየሰራሁ እገኛለሁ።